ኤልያስ እዛ ጋር የሆነ ነገር እየነደደ ነው። አብቁኝ አብቁኝ መጣ። አይዟችሁ ከዚህ እንወጣለን። አራስ እንዴት ነው የምንወጣው? በሩ መስኮቱን እየነደደ ነው። እባክሽ ተረጋጊ። አራስ እባክህ ምንድን ነው? እሺ ድሩ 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 ተረጋጊ። አይዟችሁ ከዚህ እንወጣለን እንወጣለን። ወይ ተረጋጊ። ከያስክ እባክህን ሳታደጋ ነው ፍጠን አፍጥነው። ልጄ ደህና ነው? እስቲ እስቲ እዩ እስቲ። አይዞሽ ከዚህ እንወጣለን። አይዞሽ። እሺ አይዞ ይልጌታ አይዞ ልጄ። የተረበሽክ ትመስላለህ። ፈርተሃል እንዴ? አልፈራሁም። አረ የእውነት የምትፈራ መስሎኝ ነበር። ስለዚህ በቃ እንድትፈራ የሚያደርግህ አንድ መረጃ እሰጥሃለሁ። ምን መሰለህ፣ ልክ ከዚህ መኪና እንደወረድክ ፍራቻ ምን ማለት እንደሆነ በሚገባ ይገባሃል ማለት ነው ሻሂን። የሰው ልጅ አምስት የሚያስፈልጉትን ነገሮች ሳትወድ በግድ ትፈልጋል። የመጀመሪያው የሚሆነው ነፃነትን። በፈለግክበት ጊዜ የፈለግከውን ነገር ለማድረግ አትችልም። እንዲህ እየሳብክ የምታጣጥመው አየር ራሱ ምን ያህል ልዩ እንደሆነ ያኔ ትገነዘባለህ። ሁለተኛው የሚሆነው ደግሞ ደህንነት ነው። መቼም ቢሆን እዛ ውስጥ ደህንነት አይሰማም። ሶስተኛ፣ ከእሱ ጋር በተያያዘ ደህና እንቅልፍ እንኳን መተኛት አትችልም። ልክ እንደዚህ አንድ አይነን ከፍተ መተኛ ትለማመዳለች። አራተኛው ደግሞ ንጽህና ነው። እዚህ ቦታ ንጹህ ልትሆን አትችልም። ገላህን የታጠብክ ቀን ማታ ላይ ጭንቅላትህን ለአመታት ባልታጠበና ቢጫ በሆነ በሚገማ ትራስ ላይ ታሳርፋለህ። ግን አስበዋል። ምክንያቱም ማንም ይሁን ማን ለአንተ ብለው ልዩ እንክብካቤ ያደርጉልህ እና ምንም ማድረግ አትችልም። አምስተኛው ደግሞ ይኸውልህ፣ ይህ ነው ዋናው ነጥብ፣ ጤና። ጤና ከምንም ነገር ይቀድም። ግን እዚህ ጤነኛ ልትሆን አትችልም። አሁን ለመኖር መሞከር አለብህ። በቃ ያው እሱንም ከቻልክ ነው እና አሁንም አልፈራም። ደረስን መሰለኝ። ከበሩ ጋር ዞር በሉ። ተረጋጋ ሸይ፣ ተረጋጋ። ተነስ ና እንሂድ። ደግሞ ቀስ እያልክ ና እንጂ የጥሪ ካርድ እየጠበክ ነው። ተነስ ና ውጣ። አራስ እባክህ ና ወደዚህ። እሺ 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 አራስ። እሺ መጣሁ። ተረጋጉ። አታስቢ። ኩሽና ላይ ይችላል ነበር። መውጫ መንገድ እፈልጋለሁ። እሺ ተረጋጊ፣ ተረጋጊ። ማን ነው ይሄን ሰው ለማን ምን እናደርግ ነው? ከዚህ እንዴት ነው ተረጋጉ? እዚህ ወጥተን ምን እንደው ተረጋጉ። አንድ መንገድ አገኛለሁ። ለመረጋጋት ሞክሩ። ተረጋጉ። እዚህ ጠብቁኝ። መጣ ታያ ትሂድ። አራስ ወዴት ነው የምትሄደው? ቀስ በይ። እርዱን። የሚሰማን ሰው የለም። ልጄ አይዞ፣ አትፍራ። አይዞ። ምንድን ነው
أيزوش تراكاكي أراز أراز من تبع ترى تراكاكي من يادة جناني جناني يا تاسري جناني جناني تراكاكي أنتش لكو بكفش دشان أيزوش أراز باكو رجينا دورو نيو دزي نيو دزي ألقش جناني جناني من ما تاسري أباكو أراز أراز باكو دزينا لي تملش إزيوني إزدبكي أراز من يادة ركنا أباكي يا درك شو نعيش؟ لا رأسي إنه وقت ما تستأذك أجيكين ولا أجين مزيو سنتك أبكنا ولا ميونو بانشي مكناتنا بانشي مكناتنا أراز أراز إيدنا أهم من اللي نادر قنو كوي إين اللي باش؟ لباشو أراز لباشو وزارو بيريان لباشو من دي فترة سندا تولك نو تنس قوالي هنا شو تأبقو نشي أهو خزينو تعلم أراز كزبلي يتنكك أراز باك تنكك أراز النبس شارو إلي جندين قاتل تنكك أراز جنانا تنكك لا أنجم بيري بيري باكش تنكك بكا بكا تنكك أراز عايزشني بكا بكا أراز أراز عادي كوستنج أراز أباكي تنازل إيش بكا ترقاك بكا ترقاك عادي أباكي أراز يوني نقر عدرك عادي الزاونو الزاونو أني وطالب الشاي بجي عادي باكي ترقاكي أراز باكي يتدنكك أراز باكي أني تفجيلو مالفو شعر صوي ني نيوجي ليه تقولوا بيه؟ انت تقفل حياتي حياتي جناني جناني حياتي من مالوش مايدة جناني جناني شاتي جناني جناني انت جنانش جان جنانو أراز جناني كم تقولون لي تادم يا متانو እስኪ የሚሆነውን እናያለን ኦ እኔ ቅምጥል ልጅ ከፔሪያን ይታርቀውታል አዲስ ልጅ ያያየን ነው ወንድም አህመት ይልሽ ካንተ ጋር ነው እስኪ የሚሆነውን እናያለን ይሄ ክፍሬን እዚህ ጋር እንለያያለን በቃ راسي ربك اتشينيو فرسني انكوان دنا متا هوند محمد انكوان دنا قوياچو شايفلتاچو هوند ماچن بلو بلو شايون قدولي ناو دزي انت متقباو زين انسون منم نغرا تلواچو مالفنا ايتسادبو كونو اتاچو من رباك تاو انجي ايتسادبو نو من اندادرغنو يمتفلقو افاچونو بسامونا انداطباچو نو ازي كو بنغدنت ايدلم يمتا وطا اسرنيان اسرنيوش ممرط ايچن بلغبا لا سمي من اندمر تاوقيالش اهون ماروي اياتو ادرجهچون كسماش بوحالا برغطانينت تتاي متوطا يمسلنيال كذا طرو بيت تكرايتن كلاتشنم اندلا ابرن نورالن انا طرو يونه مندر نو مننورو من اسابالش لوتري اوتولش ندي مايي انا يانن لماساكات لوتري ياسفلغني مودي يمفلغون انديت ماغنت اندالبني اوقالو ازي من يتكايده نو مايي من تفطرو نو بدغام يقول الغباني مزلني سرالو ቆይን ጠይቃቸዋለሁ አጠብቁ አጠብቁ ምክንያቱም መልክቱን ፔሪያር ምን ተሰሞ ፈልጋል ድንገውና ራስ ላይ ወርቁ እና ከፔሪያን ደም ዝጣሽ ፍጠን በቃ ማhall የሚባል ነገር አታውቅም አይደል አህመት ሰበር ስትባል ትገላለህ በቃ መላ ከተማው ልታነደው ነው እብድ ነህ እንዴ ምን አይነት የማትረባ ነህ እማዬ አራስ ቤት ውስጥ ሳትተነሱ ነው ይኸውልሽ እማዬ
እና ማሁን አራስን በአምቡላንስ ወደ ሆስፒታል ወስደውታል። ቆይ አንዴ ያናገርሽ ሰው አለ እንዴ? እዛው ውስጥ ህፃን ልጅ ነበርኩ። ዱሩ ከልጇ ጋር ነበረች እና ደህና ናቸው። አያቴም ነበርሽ መሰለኝ፣ ግን ፈጣሪ መስገን ሁሉም ደህና ናቸው። ስለዚህ አያትሽ ደህና ናት? እማዬ እባክሽ አሁን በዚህ ሰዓት እንደዚህ አይባልም። እና እሷ እኮ እንድሞት የምትፈልግ ሴት ናት። እሺ በፍጹም በመትረፏ ደስተኛ ልሆን አልችልም። ብቻ ከኔ ራቀች ትሆን መግባት ከቻልኩ ልሞክር። አንዴ ነኝ። ይህንን እሳት ያስነሳው አህመድ ካራዳግ ሊሆን ይችላል። ማለቴ አራስን ለመግደል ሞክሮ እንዴ? ቤት ውስጥ እኮ ትንሽዬ ልጅ ነበር ያመዋል። እንግዲህ በዚህ ቅር አትሰኝም አይሻን፣ ትሰሚኛለሽ? ለዚህ ነገር አንድ ተወቃይ ሰው ብቻ ነው ያለው። እሷም ፔሪሃን ኤምገናት እርስ በእርስ አጋጨችን። አህመድን ከእኛ ጋር አጣላችሁ። ሁላችንንም እርስ በእርስ እንድንጋጭ አድርጋናለች። ሁላችንንም እሳት ውስጥ ከታናለች። ግን እሷም እሳት ውስጥ ተገኘች። ወደ ቤት ልግባ። ምን አነጣጣ ነው ባካችሁ? እመቤት፣ ወደ ውስጥ መግባት አትችይም። መርማሪ እዚህ ነው የምኖረው። እናም ይኸውልህ፣ የላይኛው ቤት የኔ ቤት። ሌላ የምትሄጂበት ቦታ ካለሽ እዛ ሂጂ። የቃጠሎ ሽታ ያስቀምጥሽ። አረ እኔ የትም የሚሄድበት የለኝም። ይሄ የኔ ቤት ነው አልኩ እኮ መርማሪ። እማዬ፣ ፖሊስ ልክ ነው በቃ። እሺ፣ ወይም ደግሞ ቤቴን ውስጡ ማየት እችላለሁ? ቢያንስ አንዳንድ እቃዎች ይሉሰድ። በቃ አይሻልም? አይሻል። እባክህ ለትንሽ ጠይቅ። አመሰግናለሁ። እናመሰግናለን። መልካም ስራ። ውይ ጭሱን ተመልከችው። አይ ውስጥ መጥፎ ነገር ተፈጥሮ ይሆን እንዴ? ጭሱ እዚህ ድረስ መጥቷል እኮ። ወይኔ ሽታው በጣም ከባድ ነው። አይ ገሃነብ እንደዚህ ነው የሚሸተው። ያን አያትሽ እዛ ልካይ ነበር፣ በዛ ነው የማውቀው። እማዬ አይ በቃ ነይ፣ እዚህ እንደዚህ መቆየታችም ከዚህ እንሄዳለን። ነይ። ቆይ ወዴት ነው የምንሄደው? አይሻን ወደ እኔ ቤት እንሄዳለና። ነይ እንሂድ እማዬ። ምንድን ነው የምታስቢው? እባክሽ ነይ። እሺ ቆይ አንዴ፣ አንዳንድ የሚያስፈልጉኝ እቃዎችን ልያዝ፣ እናመጣለሁ። አይ እሺ ይሄ ጥሩ ነው። እቃዎቹ በሙሉ ግን ደህና ናቸው፣ መጋረጃዎቹም ደህና ናቸው። ኡፍ ውይ በቃ እኔ ወደ ውጭ ልወጣ ነው፣ እዚህ ሽታው በጣም ያስጠላል። እሺ በቃ መጣሁ፣ ሂጂ። እማዬ ፍጠኝ እንጂ እዛ ውስጥ ብዙ እንዳትቆይ። እሺ መጣሁ መጣሁ መጣሁ። አልቆይም። ሲያናድድ ይገርማል። ባህርና ውቅያኖስ እያለ እዚህ ውስጥ መንታችሁ መዋኘት ጀመራችሁ። እየሰማችሁኝ ነው? እዚህ ቁጭ ብላችሁ የአሳን ትዝታ በደንብ አጣጥሙት። አንተኛው ብዙ በላ። ወደ ቦስፈረስ እንድትሄዱ ባደርግ በሦስት ቀን ውስጥ ትጠፋላችሁ። ስለዚህ ቀደም ብላችሁ ጭንቅላታችሁን መጠቀም ነበረባችሁ። እዚህ ውስጥ መታፈን አልነበረባችሁም። ግን አሁን በጣም ረፍዷል። በላ አንተም ይሄን ያዝ። እሱን ሲበላ አትቅና። ያጠፍተነው ሰውዬ ወንድም የአህመድ የሆነ ነገር እንዳደርግ አዞኝ ነው። እሱን ስሰራ ነበር። ምንድን ነው? አራስን ዛሬ ማታ ጨረሰ ነው። ለክደቱ ዋጋ ክፍያ ከፍሏል። ምንድን የምታወራው አንተ? ለምንድን ነው አስቀድመህ ያልነገርከኝ? አላውቅም። ወንድም የአህመድ አዞን ነው። ኬፌ ጋር ይቀራረባሉ፣ በጣም ይግባባሉ። ስለዚህ እሱን አሳውቀው ብሎኝ ነው። አራስን ምን አደረጋችሁት? አንዳችሁ ተናገሩ እንጂ። ምንም አላደረግነው። ትንሽ መልእክት ብቻ ነው ያስተላለፍነው። በሕይወት አለ፣ ስለዚህ አታስብ። ግን አንድ ነገር ልንገር፣ አራስን አንድ ቀን በቁሙ እንደሚቀብሩ እርግጠኛ። በአሁኑ እንድንጎዳው አልጠይቀን። ግን ከዚህ በኋላ እመነኝ፣ የሚያደርገው ነገር በጣም ከባድ ነው። እሺ በል በቃ አታበሳጨኛውን። ከዚህ ቀን ታውቂያለሽ፣ ይቺ ሴትዮ አሁን ምንም እየገባችኝ አይደለም። ወንድሜና እህት ፈርዳ አህመት ማንንም ሰው እንዳይጎዳ ለመጠበቅ እየሞከሩ እያለ ይቺ ሴትዮ ግን ሰውን ሁሉ አህመት ፊት ጥላቸዋለች። እሺ ሄፔክ፣ ደህና ስለነገርኩሽ እንዲቆጨኝ አታድርጊ። ከምንም በላይ ደግሞ የተገረምኩት ባንቺ ነው። ለምን? እናትሽ በዛች ሴትዮ ምክንያት እስር ቤት ሆነ፣ አንቺ ግን አሁንም ስለ አያትሽ ደህንነት ነው የምትጨነቂ። አቤት። አሁንም እናትሽ ቤት ነሽ? አይደለሁም፣ አያቴ ጋር ነኝ። ምን ነው? ስለ አራስ ከሰማሽ ብዬ ነው የደወልኩት። ምን ነው አራስ የሆነው ነገር አለ እንዴ? ስለ ወንድሜ ነው? ምንድን ነው? ምን ሆነ? ቆይ አንዴ። ምን ሆናችሁ ነው? ዱሩ፣ አራስ፣ ወይዘሮ ፔሪያ ምን ተፈጠረ? ደህና ናችሁ? ደህና ነን። ኤፌ፣ አራስ ደህና ነው፣ ደውልልሃለሁ። እሺ
ወንድሜ ምን ተፈጠረ ደና ነህ? ደና ናችሁ? ምን ተፈጠሮ ነው? ሰላም ነን ሰላም ነን ምንም ችግር የለም። እሺ ታዲያ የተፈጠረው ነገር ንገሩና። ወንድምሽ የሁላችንንም ህይወት ለተርበፈልኝ ቤታችሁ ተቃጠለ። ስለዚህ ወንድምሽ ለዛሬ ማታ እዚህ ነው የሚያድረው። ሀጃር እባክሽ ክፍሉን አዘጋጅልኝ። አሁን ነው አዘጋጃለሁ። ጃን ነው ቤታችን ተቃጠለ ማለት ነው። በቃ አስር ጊዜ አጠይቂኝ ፔክ። ተነሽ የሚያስፈልገው ነገር አዘጋጅልኝ። እንዴት እንደውልና ታይም እንዴ እንረፍበት። ግን ደና ነሽ አይደል? ደና ነኝ። ግን አንተም ደና ነህ አይደል? እሺ ብለ ሆስፒታል ብትቆይ ጥሩ ነበር። ደና ነኝ ደና ነኝ። ደና ስለኔ አታስ ችግር የለም። ሆስፒታል አስይዝሽ። አሁን ኤፍ ደውሎልኝ እንዴት እንደሆነ ጠይቆ ነበር። ስላንተ ደህንነት በጣም የተጨነቀ ይመስላል። ደና ነኝ። ለአሁኑ ይልት ነገር ይቻላል። ትንሽ ስረጋጋ ራሴ ደውል። እንኳንም ተረፋችሁ። መልግባን አሁን ገላህን ታጠብና አፍታ። እሺ አትሳቀቅ። እሺ እሺ እሺ። ነው እንደም ታጥቆ አረፍ ዞሩ። እንኳንም ተረፋሽ። ክፍልሽን አዘጋጅቼልሻለሁ። በፈለግሽበት ሰዓት ገብተሽ መተኛት ትችያለሽ። እዚህ የኛን ፎቶ ቢኖር በጣም ደስ ይለኝ ነበር። ታውቂያለሽ ፎቶ ለመነሳት ጊዜ አልነበረንም። ግን ጋዜጣ ላይ የወጡት ምስሎች በፍሬም እንዳስቀምጥ ከፈለግሽ እሱ ሌላ ታሪክ ነው። እሺ ማድረግ እችላለሁ። ጉድ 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 ጉድ። አንቺ ሙጢ በእናትሽ እያሾፍሽባት መሆኑ ነው አይደል? አቤት ማርቬ። ሄሎ ማዬ። ጎረቤት እሳት ተነስቶ እንደነበር ሰማሁ እና አንቺ መልሰሽ አልደውልሽልኝም። አንቺ ደህና ነሽ? ደህና ነኝ ደህና ነኝ። ስለኔ አትጨነቂ። ደውዬ ለመናገር ጊዜ አልነበረኝም፣ ግን ደህና ነኝ። አታስቢ፣ ዛሬ አይሻን ጋር ነው የማድረው። አራስ እንዴት ነው? ዱሩስ ልጁስ ደህና ነው? እና አራስ እንዴት ናቸው? ሁሉም ደህና ናቸው? አሁን ገና መምጣታቸው ነው። አራስም ደህና ነው። እንዴት አራስ እዛ ነው ያለው? ፔሪያን ቤት ውስጥ አስገባችሁ? ህይወቷን ያተረፈው አራስ ነው አሉ። ከዛ ሰዓት እሱ ነው ያስወጣቸው። ግን ሁሉም ደህና ናቸው፣ ምንም አታስቢ። ጃንም ደህና ነው። እሺ ጥሩ። አንቺም ስለኛ አታስቢ፣ ደህና ነን። በኋላ እናወራለን። ደህና ደሪ ማዬ። ቻው። ደህና ደሪ። ሁሉም ደህና ናቸው ብላለች። ይበቃል በቃ፣ ይሄ እንደዛ ይቀጥል። ነገ ልክ እንዳነጋ ሂጂ በአካል አህመድ ከራረ ግን አናግረዋለሁ፣ ምክንያቱም እሱ እንደቀላሉ ማስቆም አይቻልም። ምን ሆነሻል አይሻን? ቆይ ስለ እሱ አንድ ያወራን አይደል እንዴ? ማድረግ የምትችውን ነገር አድርገሻል። በቃ ብቻውን ተይው በቃ፣ እባክሽ ለምንሽ፣ እባክሽ። እና ደግሞ አንቺ ጥፋተኝነት አይሰማሽ። ይህንን ሰውዬ እንደምንም እንዴት እንደሚይዘው አውቃለሁ። እርግጠኛ ሁኝብኝ እሺ። ከዚህ ነገር ራስሽን አርቂ። ይህንን ጉዳይ ተይው በቃ። በይ ቃል ግቢልኝ። እሺ ቃል ግቢልኝ አይሻን። እገባለሁ። እሺ በቃ ገብቼ ልብሴ ልቀይር። እስቲ ምን አይነት ክፍል እንዳዘጋጀሽ ልል። በጣም ጓጉቻለሁ። كريم إبراهيم، مرتي موجن، مصطفى كايل، باريش كاراكاش، ميريت أفجي، مرات باك، شاهين غورسوي، كتات هناك للي. وند من كوان دنا متى؟ ما تعلم مورات التمتشن، تجرجت منو ندي متفلقون غيرها؟ የለም አመሰግናለሁ። እሺ ጥሩ፣ አንድ ነገር ልጠይቅህ። ቆይ አንተ ቁጥር ላይ ጎበዝ ነህ? አዎ ነኝ። ለምን ጠየቅኝ? በል መቁጠር ጀምር ጓደኛዬ፣ 3 ቀን ይቀራል።